ጥቁር ጥቁር ናቸው በቀርቃናቸው ናቸው ሙሉ ሰውነታቸው እርቃን ናቸው ይሄ ሰውነታቸው ስጋቸው አልቆ ቆዳቸው ካጥምታቸው ጋር የተጣበቀ ነው በቃ ሙሉ ፍረት ፍረታቸውን ይዘው ሰውነታቸውን ጡታቸውን ሰውነታቸውን ሸፍነው በፍራት በመንቀጥቀጥ ከስላሴ ፊት በግራ በኩል ቆመዋል በቀኝ በኩል ደግሞ ነጫጭ የለበሱ በጣም ነጫጭ የለበሱ እነዚህ ቆሙ እጃቸውን እንደዚህ አድርገው ለምስጋና እንጂ ስላሴን በጋ አድያዩ እንጂ ቆመዋል ሴት ልጅሽ ተወልዳለች ታገባለች ተወልዳለች ሴት ልጅሽ የቤተክርስቲያን አገልጋይ አትሁን ወንድ ልጅሽ ግን የቤተክርስቲያን አገልጋይ ይሆናል አለች ስትለኝ አልኳት ከአንድ እስከ 30 ብርሃን አበራለሁ ብርሃን ማለት ሻማ ሻማ አበራ በቤትሽ ውስጥ በቤቴ ውስጥ ሌላ ምን ሁሉ ጊዜ ከአንድ እስከ 30 መቤቴ ሆይ ስላት እነዚህኮ የስላሴን መንበር የሚያጥኑት ማን ናቸው ስላት እነዚህኮ ጻድቁ አቡነ ተክለ ሃይማኖት ናቸው አለች ይሄን ሁሉ ካነጋገረችኝ በኋላ እመቤቴ እወድሻለሁ አልኳት እመቤቴ እወድሻለሁ ስላት እኔም እወድሻለሁ እኔ ለፈልፋለሁ ነፍሴ በቃ ትለፈልፋለች እንዲህ ስናገር እኔ እየለፈለፍኩ ነው የምናገራት የሷ ደግሞ የእመቤታችን ደግሞ የአምላክ እናት የቅድስት ድንግል ማርያም አንደበቷ ከማር ከወተት የሚበልጥ እኔም ወድሻለሁ ስትለኝ ምድር የሚንቀጠቀጥ እሷ ስትናገር በቃ እሷ ስትናገር ምድር የሚንቀጠቀጥ የሚጣፍጥ ለፀሐይ መውጫ ነው ወደ ፀሐይ መውጫ ወደ ምስራቅ የፈረሱ ውበት የፈረሱ ኃይለኝነት ወደ ፀሐይ መውጫ እየጋለበ ወደ ፀሐይ መውጫ ስትሬት ወደ ሰማይ ማለት ነው በቃ ነፍሴ ተጨንቃለች እዛ ሰዓት ላይ ተንጠልጥያለሁ ከዚህ ሰዓቱን አያዋለሁ ከዚህ ጭለማውን እንዲህ ወደ ታች ማለት ነው ተዘቅዝቄ ነፍሴ ተዘቅዝቃ ወደ ታች ነው ከዛን እመቤቴ ሆይ ከአቅሜ በላይ ሲሆን እመቤቴ ሆይ ሴት ልጄ እኔ ማርያምን የአንቺ አገልጋይ እንደምትሆን የቤተክርስቲያን አገልጋይ እንደምትሆን ለቤተክርስቲያን እሰጣለሁ ለአንቺ እሰጥሻለሁ እመቤቴ ሆይ ወንድ ልጄንም ሴት ልጄንም ለአንቺ እሰጥሻለሁ አውጪኝ ከዚህ ሰዓት ጭለማ አልኳት ይሄ ለምንድን ነው ያልኳት በቃ ከባድ ነው ለእኔ አሁን ስን አልቅሽም ደንግጭም አሁን ከአቅሜ በላይ ነው በቃ አለም ለእኔ እሳት ናት አሁን ከአቅሜ በላይ በቃ ምን ብዬ እንደምነግራቸው አላውቅም ስላት ሴት ልጅሽ የቤተ ክርስቲያን አገልጋይ አትሆንም አለች ሴት ልጅሽ ተወልዳለች ታገባለች ተወልዳለች ሴት ልጅሽ የቤተ ክርስቲያን አገልጋይ አትሆንም ወንድ ልጅሽ ግን የቤተ ክርስቲያን አገልጋይ ይሆናል አለች ስትለኝ አልኳት ወንድ ልጅሽ የቤተ ክርስቲያን አገልጋይ ይሆናል ብላ ያንን እሳትና ጭለማ ዙር ካርጠገቤ ስታረግ ነፍሴ አሁን ሰው የሆነ ቀዝቃዛ ነገር አሁን እርጎ ነው እርጎ ሰው ሲጠጣ ይቀዘቅዛል ይባል አይደለም እንደዛ ከዛ ጭለማና እሳት ስታወጣኝ ቀዝቀዛልኩና ደስ አለኝ እመቤቴ ሆይ ማሪኝ አሁንም ይቅርበኝ አልኩኝ መድኃኔዓለም አያናገረኝም አያወራኝም ያየኛል ግን በትኩረት በቃ ዝም ብሎ ያየኛል እሱን ግን ማየት አልችልም በቃ ተደፍቻለሁ ከመቤቴ እግር ስር ከሱ እግር ስር ተደፍቻለሁ እመቤቴ ሆይ ማሪኝ ይቅርበኝ አሁንም አልኳት እመቤቴ ማሪኝ ይቅርበኝ እምርሻለሁ እምርሻለሁ እመቤቴ አልኳት መጨረሻ እመቤቴ ሆይ በምድር ላይ በመኖር ሰዓት ብርሃን አበራለሁ ብርሃን ከአንድ እስከ 30 8 አመት ሆኖኛል ከአንድ እስከ 30 ብርሃን አበራለሁ ብርሃን ማለት ሻማ አበራ በቤቴ ውስጥ ሌላ ምን ሁሉ ጊዜ ከአንድ እስከ 30 አሁን ልደታ ማርያም በአንድ ልደታ ማርያም አይደለች በሁለት ዮሐንስ ወልደ ነጉድጓድ በአራት ዮሐንስ በቃ አንድ ይያልኩኝ በአንድ ልደታ አንድ ቀናቶችን ካላንደር ላይ ያያዩኝ አበራለሁ በስድስት ቅድስት አርሴማ መስቀለ ኢየሱስ በሰባት ስላሴዎች በስምንት አቡነ ኪሮስ ይያልኩኝ ይሄንን ብርሃን 8 አመት ሆኖኛል አበራለሁ ሌላ ምንም አልልም ይሄን ብርሃን ሳበራ ምንድነው ብለው ጧት ተነስቼ ታጥቤ ለቀንጽናይን ጠብቄ ታጥቤ ያችን ሻማይን አበራና አባታችን ይብቻ ነው ብለው ሌላ መጻፍ ራሱ አላነብም ለምን ልጆችም እናት ነኝ አንዱን ሳጓድል አንዱን አንብቤ አሁን እና አንብቤ ነገ ደሞ ካላነበኩ መጸሎት ሳጓድል በጣም አልወድምና ከማጓድል ይያልኩኝ አባታችን ይላለሁ ሁሌም ሻማይን አብርቼ አባታችን በሰማይ የምትኖር ብዬ ጸሎቴን አቡነ ዘበሰማያት ብዬ በምድር ላይ የማበራው ብርሃን ብራና አብራኑን ብራናን ፈስቅዱስ አድርግልኝ ትሉ የማይጠፋ እሳቱ የማያንቀላፋ ከጋንም እሳት ጾስ መዳኛው ፎሽ አድርግልኝ ይሄንን በስም የማበራው ብርሃን ዛሬ መቤታችን ከሆነች ቅድስት ልደታ ማርያም ብራኔን ተቀበይልኝ እላታለሁ ይሄን ብቻ ነው የምላት
دنبی کند از کسل اس برهان آورالو نه برهان به وزوینت سو لیترگ چلال به وزوینت نه من انگریاتن برهان کند از کسل اس کدوسانو چن میولو بتن کدوسانو چن یه ترانو نه چن برهانی ما براو نه حزب کرستیانات برهانن بتابرو با کند آن دمند نه طولت به منیولال سوست اندزایارشو یه میولون کدوسان کدوسان نه تو چاچن کدوسان آب تو چاچنن کانون یا یاچو یه تیکاچو هنن برهان بتابرو با خزایی زند تا کبای نت اندالو واگان دالو با سلاسی زند واگان دالو نون اینا گرچه نم بیته آن دنیا دمو یه سوالی با آره بام سایه فتارون مدرهانی ادم یسوس کرستوسن یه میت علا سو اسات نه چللما یه اساتم لکالو چللما ملکالو نه زی اسات نه چللما سو دمی گوا هنن نه تلگو من نگری فلکو تن اسات نه چللما نو یه سوالی یه میت علا خزایی راملا کی فتارون فطور یه میت علا سو زه ساتن دمی گوانو نم بیته چنی راملا کناتی نگرچین واگان دالو نفساتین ک اسات اندمیدن فگان نمیسات اندمیدن کفر اندمیدن صرفت واگان دارلو نگرانی هلچ مسایت هنی هلچ این بران به ما برا سات نمیتی هوی الکوت نمیتی هوی به مدرلای ما برا وران بگذاری زند تکباینت علو نمیتی هوی تکباینت علو الکوت سلام آو تکباینت علو به مدرلای متابرت بران بگذاری زند تکباینت علو الچینی نه سلاسیون بگاد آول من فسکوسون بگاد اسایشی نفسی نزهیده افرامو سلاسی بگاد سلاسی وچن بگاد ایو سلاسی وچن بگاد و ما یکدیرمو تنگ دستا تنگ فراتم نو بگا کبردو یه نزو کالاچو که کبراچو حالا یالو انده بردو یه نزا بنچ نگر مالگل زوم به برهان مالگل زوم بگا لانه نزو نگر انگری مایو بردو نو کبردو یه نزا انده بردو یه نزا کسلاسی حالا برهان عل Anda baru nac, baru dia masalah beranak. Selasi kafir nacau, awun mula selasi defet biji, selasi segarku. Anak selasi segarku ni na, ama binti kahalai ni alatju. Ani kasafit ni alat, kani fitramu beranak. Ma berat itu beranak, huli min ma berat beranak. Yang mesbur wasama nanti cipta nushama, sana ma berat. Ya cipta beranak selasi fit terbaralatj. کنست برندی نفاس اند نفاس مفرات معقطات اندی اند نفاس انتن توزا لش برهان وانا کسلاسی کت یا اینی برند برالش کزی کجرا اندو تکور تکور ناتچو بکارک آناتچو ناتچو ملو سون ناتچو نرک آناتچو ای سون ناتچو سگاتچو آلکو آدم کوداتچو که آدم تاتچو گیت آب بگن سگاتچو آلکو نه هیچ وقت مفرت فرت هاتچونی زاو سونت هاتچون دو تاچون سونت هاتچون شفنو به فرات به من قطعات کسلاسی فیت بگر آب کل قموال به کنی با کلمو نجاتی لباسو بد آم نجاتی لباسو اندزی قمو نجاتون اندزی ارگو لمسگانه سلاسی بگر آدیا یوندی قموال که کنی با کل کزی کجراین راگو تاچون ناتچو ای سگوداچو کاتم تاچو کسگاچو کسگاچو آلکو یه تا آب بکنن آر روی تا کات لسونت مالات بسو هم سال نمیتاییش بسو هم سال نمیتایی این سلاسی فیت به متاکومن سات مبیته بسو هم سایانو بکه سگاچو آلکو ای سگاچو اندزی بکه یه در رک سگاچو کوداچو کاتم تاچو کات تا آب کو تا آب کو وندون رو چالو سیتو چالو اندیا فرانگ تاچو اندفتو کسلاسی کگراب کل کموال که کنی دمونه چاچی لبسوندی کنه چاچی لبسوندی چاچوندی ارگو به مسکانه بگار سلاسی نهالون نزد بگرارم و کم تانگه تاچونی دفون آچو ولتون به ما سات نفسی تاچن نگه چون بازیر کانه چون نچو بازی دمونه چاچی لبسوس نچو بکه این نگه تکتالو آهنم نگه تکتالو کسلاسی فیز دموس آری کو آبونه تکلای ما نوس نچو مات انتیاد نالو مات انتیاد نالو نه ام بیتی هوی الکوت، ام بیتی هوی کسلاسی فیت قومو مات انتیم میاد، مطمئن نه چال کوت. ام بیتی اینگی کوالای نه، نیکسوا فیت نی، کنی فیت رم وی ما برا و برانالله. یه ولو سلاسی فیت لاینه لنه مالات نو. کزن، ام بیتی هوی سلاس، النزیکو یسلاسی نمبری میاد، مطمئن نه چال سلاس، النزیکوس عادیکو آبونه تکلای ما نوس نه چالچی. الکوت عادیکو آبونه تکلای ما نوس نه چیو. یسلاسین من بریم میاد مفت النسون عجالتی النسون به ما یه ساعت 10 سالی بگذاری که آبونه تکلای ما نوت
ሳይ ይሄ ግን የለበሱት ተወጃቸዋለሽ ጻድቁ አቡነ ተክለ ሃይማኖት? አዎ ወዳቸዋለሁ ዝክራቸውንም ዘክራለሁ። ከዛ በፊት አው ደብረ ሊባኖስም ካንድ ሁለት ጊዜ ይጃለሁ እና ዝክራቸውንም ዘክራለሁ። በጣም ነው ወዳቸው ና ኢትዮጵያ ድንቅ አባት አርበኛ ናቸው የምነት አርበኛ ናቸውና በቃ ከዛን ተክልዬ ናቸው ይሄ በጣም አያችሁ በጋራ አያችኋለሁ እንዴ ለበሱት ይሄ እንዴ እንዴት ልበልክ መጎናጸፊያ የወርቅ ከወርቅም የበለጠ ነው እንዴ ይወረደ ነው እንዴ ወደ ታች ይወረደ ነው ማጥንት ይዘዋል መስቀል ይዘዋል ስላሴ መንበሩን ያጥናሉ በደንብ በጋር ታሳይ ቀርቤ በደንብ አያችኋለሁ ተክልዬን አሁንም ለነሱ ሰግዳለሁ ለነሷንም ሰግድና በዚህ በቀኝ በኩል ደግሞ ሳያቸው ጻድቁ አባታችን አቡነ አፍተ ማርያም ናቸው አቡነ ተክለ ሃይማኖት አቡነ አፍተ ማርያም አቡነ እስትንፋሰ ክርስቶስ ናቸው ከዛ እነዚህን ስታቂያቸዋለሽ አለችኝ እኔ ጠየቅኳት ፍለፊት የስላሴ መንበር የሚያጥሙት ናቸው እነዚህን አሁን መቤት ያቃቸዋለሁ አልኳት በደንብ አየኋቸው እነዚህ ጻድቁ አባታችን አቡነ አፍተ ማርያም አቡነ እስትንፋሰ ክርስቶስ ናቸው አልኳት እነዛ በቀኝ ሆኖ ነጫጭ ለብሰው እንዲ ባሉት ከነሱ ፍለፊት ነው ያሉትና እነዚህን አየሁ በጣም ነፍሴ ተደሰተች አሁንም ነፍሴ ተደስታ ደግሞ አልጨረሰች በዚህ ማየው ረቃን የቆሙ ናቸው ለፍርድ የቆሙ ናቸው በዚህ ማየው ነጫጭ ስላሴን በጋድ የሚያመሰግኑ ናቸውና ከዛን መቤቴው አልኳት አሁንም ፈራሁ ለምን እነዚህንም ሳይ በጣም ያስፈራሉ በጣም ያስደነግጣል እርቃናቸውን ቆሞል አንገታቸውን ደፍተዋል ስጋቸው አልቆ ቆዳቸው ካጥንታቸው ጋር ተለጥፎ አዝነዋል ሴቶች አሉ ወንዶች አሉ ከዛን ነፍሴ ከዚህም መሃል ላይ ነው ያለችው ከዛን ነፍሴን መቤቴ በጣም በትንሽ ከዚህም ከሁለቱ መሃል ናት ነፍሴ ያለችውና በጣም በትንሿ ታነሳትና ነፍሴን ነጫጭ ወደ ለበሱት በቃ በትንሿ እንዲሁ ፈቀቅ በትንሿ ፈቀቅ ስታረገኝ ከዛ ከተጨነኩበት ከመንቀጠቀጠበት እነዛን አይቼ ወይኔ ብዬ ወይኔ እኔ መጨረሻ ምን ይሁን እያልኩ እየፈራው ነበር በጣም በትንሿ አንስታ ትንሽ እንዲሁ በትንሿ እንደው በጣም በትንሿ አንስታ ጠጋ አረገች ወደ ነጫጭ ወደ ለበሱ ትንሽ ጠጋ ስታረገኝ በጣም ደስ አለኝና ይኸው አየሽ በእግዚአብሔር ፊት በስላሴ ፊት መታበሪው ብርሃን ተቀባይነት አለው በመድራውንም ስትኖሪ ይሄን ብርሃን ቀጥለሽ አብሪ ይሄ ብርሃን በእግዚአብሔር ፊት የሚበራው ብርሃን እንዲየጸለሽ እንዲ ባን ካንድ እስከ 30 ነው እንግዲህ ማበራው ይሄን የምታበሪው ብርሃን በእግዚአብሔር ፊት ተቀባይነት አለው ወደ ምድር ተመለሰሽ አሁን ይሄን ብርሃን ቀጥለሽ አብሪ በእግዚአብሔር ፊት ይኸው ተቀባይነት አለው አለች ብላኝ ነፍሴን ካስጠጋችኝ በኋላ ነው ይሄንን ያለችኝ በጣም ደስ አለኝና አሁን ነፍሴን ይዛት ሄደች ሰአሁንም ያን ከዛ ቦታ ወጣችኝና ነፍሴን ይዛኝ ሄዳ ከሰፊ ከሚያምር ከሰፊ ቦታ ላይ አስቀምጣኝ እመቤቴ ዋልኳት ይሄንን እንግዲህ ድንቅ ታምር ነው ያየሁት ጻድቁን አቡነ ተክለ ሃይማኖትን የሚያክል ቅዱስ አባት ስላሴን የሚያክል ሰማይ ምድርን የፈጠረ አምላክ በዚህ ክፉ ስራይ በአጽያተኛው ማንነቴ በዚህ ስራዬ ምታዩ እንግዲህ ነፍሴናት ብያለሁ ከዛ ይሄን በማየቴም ደስተኛ ነኝ እመቤቴ ዋልኳት ምድር ላይ ላሉስ ደግሞ ማሰብ ጀመርኩኝ ይሄን ታምር ይሄን ቅዱስ ስፍራ ይሄን ንጹህ ስፍራ በቃ ባለቤቴ እንደሚረግጥ ፈለኩኝ እመቤቴ ዋልኳት እንግዲህ ቃል በቃል እየተነጋገርኳት ስላለ እመቤቴ ሆይ ይሄን ቅዱስ ስፍራ ባለቤቴንም ጥሪልኝ አልኳት ይሄን ታምሪ ባለቤቴንም ጥሪልኝ ስላት እጠራዋለሁ ይመጣል እጠራዋለሁ አለች እመቤቴው አልኳት አሁን እመቤቴው ስጋው ደሙን መቀበል ፈልጋለሁ እመቤቴው ስጋው ደሙን ተቀበላለሁ አልኳት አዎ ስጋው ደሙንም ትቀበያለሽ አለች በምትለኝ ሰዓት አሁንም ደስ አለኝ በቃ እመቤቴን በጋድ እንዲበጋድ ማለት ነው የለበሰችው ሰማያዊ መጎናጸፊያ ቀይ ቀሚሷ የቁመናዋ በቃ እንዶ እመቤቴን በምን እንደምገልጻት እኔ አላቅም ነው አልክሽ ጨርሻለሁ በቃ የሷ ክብር ድንቅ ነውና እመቤቴ አሁንም ያምላክናት ትግበር ተመስገን በሐጽያተኞቹ ላይ ነው የሐጻን ተስፋናት እሷ የደናግሎች መመኪያናት ለኛ ለሐጽያተኞች ደግሞ ተስፋ መመኪያናትና ከሲኦልም የምታድነናት አሁን እመቤቴ ሆይ አልኳት አሁንም እመቤቴ ሆይ በቃ ይሄን ሁሉ ካነጋገረችኝ በኋላ እመቤቴ እወድሻለሁ አልኳት እመቤቴ እወድሻለሁ ስላት እኔም እወድሻለሁ እኔ ለፈልፋለሁ ነፍሴ በቃ ትለፈልፋለች እንዲስናገር እኔ እየለፈለፍኩ ነው ምናገራት
የሷ ደሞ የመቤታችን ደሞ ያምላክ እናት የቅድስት ድንግል ማርያም አንደበቷ ከማርኮተት የሚበልጥ እኔም ወድሻለሁ ስትለኝ ምድር የሚንቀጠቀጥ እሷ ስትናገር በቃ እሷ ስትናገር ምድር የሚንቀጠቀጥ የሚጣፍጥ አሁን የኛ እንግዲህ በመድር ላይኛ سنኖር ማር ነው የሚጣፍጥ አይደል ከማርም የበለጠ የሚጣፍጥ አንደበቷ እኔም ወድሻለሁ ስትለኝ አሁንም እንደምትለኝ እላታለሁ እኔም ወድሻለሁ እመቤቴ ወድሻለሁ ላታ እኔም ወድሻለሁ የሚጣፍጥ አንደበቷ 10 ጊዜ ብወለድ ተፈጥሬ እንደዚህ አይነት የሚጣፍጥ አንደበት እንደዚህ አይነት የሚጣፍጥ የሚያረጋጋ ምድር ምድር የማይችል አንደበት ፍቅ እኔ እንዴት እንደምገልጽ እኔ መግለጹን አልችልም አልኩ በቀደምም እንደነገርሽኝ ሁሉ ጊዜ ከውስጥሽ የማይወጣና ለመናገር የሚከብድሽ ስሜት እንደፈጠረብሽ ነግረሽኝ ነበር መናገር አልችልም አሁን እንዴ ስናገር በቃ ወይስ አሳንሻለሁ ወይስ ጨምራለሁ መናገር በቃ የሷን ክብር ለእልና ቅድስናዋን ማንንም መናገር አይችልም ቅዱሳን የበቁ ራሱ መናገር አይችሉም እንኳን እኔ የወረርኩኝ ያጻተኞች ያጻተኞችና ግን በኔ ላይ ብዙ ታምር አርጋለች ቤቴን ባርካለች ትዳሬን ባርካለች ልጆቼን ባርካለች ዘመኔን ሁሉ ባርካለች እመቤቴ አሁንም በሁሉም ቦታ ገፍታ ብዙ እንቆቅልሽ ትፍታ የበርሜሏ ቅድስት ድንግል ማርያም ታምረኛ ናት እና እኔም ወድሻለሁ አለች የሚጣፍጥ አንደበቷን የሚጣፍጥ አንደበቷን ሳልጠግቦ ነፍሴን አሁንም ነፍሴን ያዘቻትና ነፍሴን ሊይዛት አሁንም ከልቤ ላይ እንድሽ ልቤ ላይ ቁጭ አደረገቻት ልቤ ላይ ቁጭ ስታረጋት እንግዲህ በቃ መንቃት ጀመርኩኝ ሰውነቴ መንቃት ጀመርኩኝ እየነቀው ራሴን እያወቅኩ ሲሄድ ከፊቴ ቆማለች ብያለሁ አይደል እያወቅኩ ሲሄድ ይሄ ስጋዬ በጋድ እየነቀው ሲሄድ በስጋዬ እሷን ማየት አቃተኝ ተፍገመገምኩኝ በቃ በደንብ ራሴን እያወቅኩ ብዥታ ውስጥ ነው ያለሁት ብዥ ልብኛል ራሴን እያወቅኩ ሲሄድ ብዥታ ውስጥ ነው ያለሁት መቤቴ ግን እሷን እጠራታለሁ በቃ ወድሻለሁ ወድሻለሁ እላታለሁ በቃ እየለፈለው እየደረ ከነቃሽ በኋላ እየነቃው እያለ እኔም ወድሻለሁ ብላኛለች አሁን አልኳት ድጋሚ አሁንም እንደምትለኝና ሁለተኛ ጊዜ እኔም ወድሻለሁ አለች ይሄንን ሁሉ ያለች ለምንድነው ሁሉ ነገርን ፈጽማ የጠየኳትን ሁሉ አር ስጋው ደሙን መቀበል ፈልጋለሁ አለች ትቀበያለሽ አለች ባለቤቴንም እዚህ ቅዱስ ስፍራ እንደምትጠራልኝ ቃል ገባችኝ እንደምትመረኝም ከምንም በላይ ደግሞ ልጄንም የቤተክርስቲያን አገልጋይ እንደምሆን በጋድ ነገረችኝ ስላሴን በጋድ አየው በጋድ አቡነ ተክለ ሃይማኖት ከክብራቸው ለካ የማበራው ብርሃን በእግዚአብሔር ዘንድ በስላሴ ዘንድ ተቀባይነት እንዳለው ያ አሁን ሁለተኛው ጥምቀት ላይ ነው ይሄንን ያየሁት ከዛን እሺ የሚቀጥለውስ አያልኩኝ ነቀው ይሄ ሁለተኛው ነው የሚቀጥለው ደግሞ አሁን ከሶስት ቀን በኋላ ነው የገባሁት ተራ አልደርስ ብሉን ወራፋ ነበር ወራፋ አልደርስ በሶስተኛው ገባሁኝ በሶስተኛው ስገባ ሰማዕቱ ቅዱስ ጊዮርጊስን አሁን እንዳለ ራሱን አየሽው ጸበሉ ለራሱ መታሰቢያ ተደርጎ የተሰጠውን የልዳው ኮከብ ወጣቱ አርበኛ ሰማዕቱ ቅዱስ ጊዮርጊስን ሁሌም ደሞ ሶስቱንም ቀን የገባሁት የሌሊት 8 ሰዓት የሌሊት 8 ሰዓት ነው ሶስቱንም ቀንና ሰማዕቱ ቅዱስ ጊዮርጊስን አሁንም ነፍስ ከስጋዬ ተለይታ ሰማዕቱ ቅዱስ ጊዮርጊስ በጣም የሚያምር የሚያሳሳ ለማየትም የሚያሳሳ የሚያምር ትንሽ ብላቴና ነው የሚያምር በቃ እና ከፈረሱ ላይ ሆኖ ጸበሉ አሁንም በላይ ፈሶ እየተጠመቀን ነው ያኔም ተሰውረናል ነፍስ ከስጋችን ተለይቷል ነፍስ ከስጋ የተለይቶ ሰማዕቱ ቅዱስ ጊዮርጊስን በጋድ አሁን መቤቴ ነፍስ ከስጋ እንደተለየሽ ነው በጋድ ያየዋት እና አሁን ሰማዕቱ ነፍስ ከስጋ እንደተለየ ሰማዕቱ ቅዱስ ጊዮርጊስ ከፊቴ በጋድ ከፊቴ ቆሟል ሰማዕቱ ቅዱስ ጊዮርጊስ ወድሃለሁ ለዋለሁ ያልኩት ይያለ ከዛን እዛ ጸበል ላይ እንግዲህ ዙሪያ አይደለም እንቀመጥ ከበርሜሉ ዙሪያ ነው እንቀመጥና ከዛ ይሄደ ወንም ወድሃለሁ ሰማዕቱ ቅዱስ ጊዮርጊስ ብዬ ስጠራው ዞር ብሎ ከፈረሱ እንዲያየኛል ዞር ብሎ ሳይ ይሄ የፊቱ ገጽታ የሚያምር ወጣት የሚያሳሳ ነው ትንሽ የሚያምር ብላቴና ወጣት ነው ከዛን ይሄደ ጭንቅላታቸውን እንዲህ የሚዳብሳለ እኔ ነኝ የማየው ማለት ነፍሴናት የምታየው ያሳየኛል የሚያደርገውን ነገር እዛው አካባቢ የታሰሩትን የሚጠመቁትን ነው የሚጠመቁትን ነው የሚያሳየው እዛው አብረን ተገንዘን ታስረን የገባነውን ሰዎች ነፍሴናት የምታየው ነፍሴን ነው እያለ የሚያሳየኝ ነፍሴን እያለ
ያሳየኛል ከዛን እንጂ ራሳቸው እንዲዳብሳቸዋል እንዲይዛቸዋል ከዛን ይሄ ተከሻቸውንም እንዲ ከተከሻቸው ብድግ ያረገ እንዲ ብድግ ያረገ ተከሻቸውንም የሚዳብሳለ ራሳቸውንም የሚዳብሳለ ሄዶ ደግሞ እንዲ ወደ እግራቸው ሰውን እንዲ ስብስብ ሄዶ ስብስብ ያረጋቸዋል ደግሞ በፈረሱ ይሄደ ማለት ነው እንዲ ዙሪያውን በፈረሱ ይሄዳል በፈረሱ ይሄደ ነው ያዋሉ ግን ዲበይ በማያውሳ ሰማቱ ቅዱስ ጊዮርጊስ ወድሃለሁ ነውአሉ ወደ ቤት ልሄድ እንግዲህ በቃ 10 ቀን ቆይቻለሁ በቃ ቢሄደው ብዬ እንደሚሸኘኝ ነው እኔ ፍላጎቴ ማለት ነው ሰማቱ ቅዱስ ጊዮርጊስ ወድሃለሁ ወደ ቤት መሄድ ፈልጋለሁ ሸኘኝ ነውአሉ ስለው ዓለም ላንቺ ሳትና ጭለማናት አለ በቃ ወጣት የሚያምር ብላቴና ወጣት ነው ዞር አለና ዓለም ላንቺ ሳትና ጭለማናት በሚለኝ ሰዓት ዋይ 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 ያልቁጫዋለሁ አለቅሳለሁ በቃ ሰማቱ ቅዱስ ጊዮርጊስ ዓለም ላንቺ ሳትና ጭለማናት አለ ያልቁጫዋለሁ ይዞራል አሁንም እየዞረ እግራቸው ነው በእጁ የሚዳብሳለ ቀና አድርጎ ብድግ አድርጎ የሚያነሳቸው አለ ከዛ ጸበል ከታሰርን ውስጥ ማለት ነው ያነሳ ይዳብሳቸዋል ሜልና ሰማቱ ቅዱስ ጊዮርጊስ እኔ እኮ አሞኛል በቃኝ ወደ ቤቴ ልሸኘኝ ዓለም ላንቺ ሳትና ጭለማናት አለ ያመኛል እኮ ብዬ እንዲ ሳሳየው ልቤን እንዲያሳየው አዳመኛል ቢል ልቤና እንዲሳሳየው ደው መግለጽ ያቅተኛል ትልቅ ብርሃን የጧት ፀሐይ ለኔ ደሞ ይመገልጹ የጧት ፀሐይ ባንዲ ሲወጣ እንዴት አይነ ችሎ ያያል ችሎ አይናይም ትልቅ ብርሃን ልቤ ላይና እንደ ጨረር የሚመስለኛል ልቤና ግንባሬ ላይ ባንዲ ያመኛል እኮ ሊሄድ ስለው ልቤ ላይና ግንባሬ ላይ አበራ ልቤና ግንባሬ ላይ ሲያበራ ያ የሚያፍረኝ ልቤ ያ የሚታመሙ ጭንቅላቴ ሁሉ በትንትን ብሎ ሲፈርሳ ያወሉ በዛ በጨረር ሲመታ ያወሉ አዛም በጣም ደስ አለኝ ይሄንን በጨረሩ መታኝና በጣም ደስ አለኝ ሰማቱ ቅዱስ ጊዮርጊስ ሰማቱ ቅዱስ ጊዮርጊስ እወድሃለሁ አልኩት ስለው ይሄዳለሁ አልሻለል ምን ላርግ ታዲያ ይሄዳለሁ አልሻለል አለኝ ይመስለኛል እንደም ቆይ እሱ ፈልጉ መሰለኝ እንጃ ይሄዳለሁ አልሽ ምን ላርግ ታደግ ዓለም ላንቺ ግን እሳትና ጭለማናት አለ በሚለኝ ሰዓት ሰማቱ ጊዮርጊስ ምን ላርግ ታደይ አልኩት ሰማቱ ጊዮርጊስ ምን ላርግ ታደይ ወደ ልጆቼ ልሂድ አልኩት ስለው ዓለም ላንቺ እሳትና ጭለማናት ምን ላርግ ታደይ ይሄዳለሁ ካልሽ ብሎ ፊቱን ዞር አረገብኝ በፊት ያነጋገረ የነበረ ዞሮ ልጆችን ሰው ጸበልተኛን እየዳበሰ ያነሳ ብዙዎች ግን ጭንቅላታቸውን ነው የሚዳብሰው ከዚህ ተከሻቸውን ይዛል ጭንቅላታቸውን ይዛል ዙራውን ይሄዳል ከዛን ሰማቱ ቅዱስ ጊዮርጊስ ወድሃለሁ እኮ ስለው ምንም የማወራው ሽንገላ ሆነ ወድሃለሁ ሰማቱ ወድሃለሁ ስለው ሽንገላ ሆነና ይሄዳለሁ ወደ ቤት ዓለም ላንቺ ሳትና ጭለማናት ያለለካ አጽያት እንዳለ አጽያቴን ተናግሬ እንዳልጨረስኩኝ ቃጫት እንዳለብኝ ግማሽ ነው ተናግሬ መጣሁት ማለት ነው ንሳ ገብቼ ስመጣ እንግዲህ ይረሳል ወደ ንሳ ወደ መንጻ ስትል ክፉ ዳቢሎስም ያስረሳሃል እና ያስረሳል እዛከር ወይስ ምትለውን ታጣል ወይስ ደሞ ትን ግማሹን ትናገርና ግማሹ መንገር ስትደርስ ደሞ ያስታውሳል እና የቀረንሳ እንዳለኝ አስታውሰኝ የቀረንሳልሽ የቀረንሳልሽ ታጥበሽ ነስተሽ ነው መሄድ ያለብሽ ይለኛል በቃ የቀረንሳ እንዳለ ዓለም ላንቺ ሳትና ጭለማናት በሚለኝ ሰዓት ትዛለኝ ከዛን ዛለው ታስሬ ተገንጄ ነው ያለሁት ግን ደግሞ በቃ ይሄንን እግሬ በግራጄ እግሬን ይጉልበቴን መታለው መሬቱን እየመታው ወይኔ ኃጢያቴ ወይኔ በደሌ ሰማቱ ቅዱስ ጊዮርጊስ ዓለም ላንቺ ሳትና ጭለማናት አለኝ ሰማቱ ወዶም ወድሻለሁ አይል አይልኝም መልሳይ መልስልኝም ሰማቱ ፊቱን አዞረብኝ ወይኔ ኃጢያቴ ወይኔ በደሌ ይያልኩ አልተፈታውም ግን በቃ ተበነፍሴ መሬቱን እንዲየመታው በእጄ ወይኔ ወይኔ አጽያቴ ወይኔ በደሌ ላለው ጮሃለሁ ከዛን አጽያቴን ሁሉ ስራዬን ሁሉ ይነገረኛል በግልጽ ይታየኛል ይሄንን አድርጌያለሁ ማረኝ ቅርበለኝ ይሄንን ሰርቻለሁ ማረኝ ቅርበል በቃ እኛ አጽያት ነው የማን እዛው መናዘዝ ጀመረ ለሱ መናገር ጀመርኩ በቃ ከዛን ወይኔ ኃጢያቴ በደፈነ ወይኔ ኃጢያቴ ወይኔ በደሌ ነበር ይያልኩ ሙጮ አሁን ዞሬ መጣና በጋአድ እንዱ እንደሚታየው አሁን እንደምስለስሉ እንደሚታየው ኃጢያቴን ስራይን በጋአድ አሳይ ይሄ በጋአድ
ይሄንን አድርጋለሁ ማረኝ ይቅር በለኝ ይሄንን አድርጋለሁ ማረኝ ይቅር በለኝ ይለዋል ይሄንን እየነገርኩት ይሄን በቃ አሳያሳየኝን እነግረዋለሁ እየነገርኩት ይዞራል አሁንም እየዞረ ያየመለሳል ልጆቹን እየዳበሰ ያየመለሳል አጽያቴን ነገርኩትና መጨረሻ ላይ ዞር ብሎ አይ ይሄንን ተናግሬ ስጨርስ ሰማት ቅዱስ ጊዮርጊስ እኔ ኮድሃለሁ ስለ ልጄንም ወድሻለሁ በመድር ስትኖሪ አጽያታን ትስሪ ከአጽያት ተጠበቂ አለኝ ወሶስተኛ ይሄንን አየሁ በቃድ ከዛ መጨረሻ ይሄን ካለኝ በኋላ በጋአድ አሁንም ነፍሴ እንደመቤታችን እንዲያምጥቶ ነፍሴን አሁንም ሰማት ቅዱስ ጊዮርጊስ ነፍሴን አንስቶ በጣም ትንሽ ወጣት ብላቴና የሚያምር ብላቴና እንደው ለአይን የሚያባባ ነው አምስቱ አሁንም ከዚህ ከልቤ ላይ ነፍሴን ሲያስቀምጣት ይራሴን ይያውቁ ራሴን ይያውቁ በቀራሴን ይያውቁ ሲሄድ ወደ ፀሐይ መውጫ ነው ወደ ፀሐይ መውጫ ወደ ምስራቅ ፈረሱ የፈረሱ ውበት የፈረሱ ኃይለኝነት ወደ ፀሐይ መውጫ እየጋለበ ወደ ፀሐይ መውጫ ስትሬት ወደ ሰማይ ማለት ነው ከመሬት ከፍ ብሎ እየጋለበ እየሄደ በቃድ በቃ ነፍሴ ራሴን ይያወቁ ሲል በቃድ ነፍሴን ከመለሳት በኋላ ወደ ፀሐይ መውጫ እየጋለበ ሄደ ሰማቱ ያልኩ ራሴን አወቁ እና ስናገርም የብዙ የሺ አመት የ50 አመት ያ የሺ አመት ከዛም በላይ ነው ያሁን ሶስተኛ ጥምቀት ላይ ነው አዎ ይሄ ሶስተኛ ጥምቀት ነው አራተኛም አለ አልገባውም ከዛን አራተኛ አልገባውም በቃ ከአራተኛው ግን በአምስተኛው ግን እኛም ወደ ቤት መጣን እሺ አመጣጥሽስ እንዴት ነበር እንዴት ተመለስሽ በጉዞ መኪና አገኘሽ በትራንስፖርት ነው አዎ በትራንስፖርት ነው የመጣነው ከዛ እስከ ባህር ዳር እንደደረሽ ደውለሽልኝ ነበር ማለት አዎ ባህር ዳር ደረስኩኝ እንዴ ደሞ በረሃም ስለሆነ እንደዚህ አይነት ቦታም ሄጄ አላቅም በራ ስለሆነ ወባ በሽታ የሚያዘኝ አመመኝ ስላመመኝ መድኃኒትም ነበርኝና ቀዝቃዛ ቦታ ላይ ተሁን እስከሚሻላት ድረስ ብሎ ነበር እዛው አኪም ቤት ታይቼ ነበር ጤና ጣቢያ እዛው በርሚል አዎ ከዛን እዛ ህክምና ባህር ዳርም አገኘውና ስጋዬ ነው የታመመው ማለት የነፍሴን አግኝቻለሁ የነፍሴን ምሳማውን ሰምቻለሁ ከዚህ በኋላ የሚጠፋው ጥፋት እንግዲህ እያወቅኩ ነው ማለት ነው እሺ እንግዲህ ከዛ ያው ወደ ቤት ተመልሰሽ መጣሽ ከዛ ወደዚህ ሳ ያለው አሁን የጤንነት ሁኔታ እግዚአብሔር ስሙ የተመሰገነ ይሁን በጥርመ ስላሴ ይመስገን ጤናዬ ደህና ነኝ ምግብ እንደፈልኩ በላለው ያንን ለማወቅ ልቤ የለም በቃ ልቤ ድኛለሁ ያን ከባድ ብርሃን ጨረር ልቤ ላይ ግንባርና ልቤ ላይ ነው ያበራው ራስሽንም ጭንቅላትሽን ያምሽ ነበር ልብሽም ያምሽ ነበር ጸበሉ ውስጥ በነበርሽበት ሰዓት ደግሞ ተሰውረሽ ኃይለኛ የሆነ ብርሃን ልብሽ ላይና ግንባርሽ ላይ ጨረር ነው በቃ ያረፈው ሲያርፍብኝ ብትንትና አለ ልቤ አይምሮዬ ላይ ያለውም ነገር ብትንትን ብሎ ቀዛኔ ዳንኩት ለብዙ አመት ነው አሁን ምግብ ተበያለሽ እንደልብ በላለው ቤቴ እዛከርኩ በበረከት ቤቴ ሄደሽ ከመጣሽ በኋላ ባለቤቴ በብዙ ፈተና ይፈተን ነበር በስራ ጉዳይ እሱም ተስተካከለ እዛ ሆኜ እዚህ እየተስተካከለለት ነበር የእግዚአብሔር ታምር ይስተካከለለት እኔም በረከት አልበላም አልጠጣም ቤቴ በበረከት ሞላ ሰማዕቱ ቅዱስ ጊዮርጊስ የልዳው ኮከብ ንቃል የለኝም እሱ ብቻ ለዘላለም ይክበር ይመስገን የዓለም ሰዎች ሁሉ ይህን ቅዱስ ስፍራ ቻሱ ይጥራቸው ብቻ እሺ እዛ በመሃል እንደነገርሽ ደግሞ እዛ ጸበል ውስጥ ሆነሽ እንግዲህ በልጆችሽ ተማጽነሻታል እመቤታችን ሴቷ ልጅ አገልጋይ ትሆናለች ስለ ልጆቼ ብለሽ ማርኝ ስትያት ነበርና ከዛ ከመጣሽ በኋላስ እንግዲህ ወንዱ ልጅሽ አገልጋይ ይሆናል ብላሻለች እናታችንና እንዴት ሆነ አሁን ማለት ስለ ወንዱ ልጅሽስ የተፈጠረው ነገር ወንዱ ልጄ በፊትም በፈተና ነው የሁለት ወር ጽንሶኜ ጽንሱ ይቋረጥ ተብዬ ነበር በክምና እና ጽንሱ ይቋረጥ ጤናማ ጽንስ አይደለም ጽንሱ ይቋረጥ ተብዬ ነውና ይሄንን ጽንስ አላቋረጥም ጤነኛ ቢሆንም ባይሆንም የፈጠረልኝ ከዚያ ለኔ የተሰጠኝ ሶልድ አብሬ ልሙት የማጸነጥ ያለብሽ ከባባድ ጤዎች አሉብሽ ጽንስ ይቋረጥ ብለው ይነበር ይሄ ጽንስ አይቋረጥም ብዬ ከሞትኩም አብሬ ሶልድ ልሙት ብዬ በዚያ አጋጣሚ ሰማታ ቅድስት አርሴማን ማመስገን ፈልጋለሁ የኔ እናት ስሟ የተመሰገነ ይሁን ይርጋለም አርሴማ ያለች ድንቅ እናት አለች
لذي كبر ميا بقاشين السوانات يرقال ما نقص ماتا قدستار سيما كبراي تمسقني ولئلنا وكفي بللي الزاس وعي سبات كان سوعي قبتشينو بهك منا إيه ننسو ما قوارد على بك كتبال شبوهالا كتبال كبر سبات كان سوعي يرقال مقبتشي كمهزاني عند تتعلى عند تلوى أخايا لنقر يفسسانو بشتايو التالي إيه لجم تولد يو سمونم كريستيان اللو بفتنا يتقيني لجنو نا دزانو سماتوا تكبر تمسكن أهونم ينينات انجدي لجو ياهو اكزابير مسكن بمولوت ينينات لأني اللو كذا دمو هون يلجونا عندان منفسة هيوت لماس قتل بزا كا يشبوها لا وند لجشنا قل غي لما درق يادر ركشو ترات هالسوس بمن هيدات لأينو እሱ ደግሞ በጣም አቡነ ጎርጎሮስ ትምርት ቤት አለ እንዲያው መንፈሳዊ የሚያስተምሩ ማለት ነው እና ልጅ እዚህ አይነት ይሄን ቦታ ቢማርልኝ ይሄን ቦታ ገብቶ ቢማርልኝ ገዝም ይማራል በመንፈሳዊ ያርግልኛል ብዬ አስባለሁ ሁሌ ማስብ ነበርና ሰማዕቱ ቅዱስ ጊዮርጊስ አልኩት አሁን ሰማዕቱ ቅዱስ ጊዮርጊስ ልጅ የቤተክርስቲያን አገልጋይ ይሆናል ብላኛለች እመቤቴ እመቤቴ ብለሽኛል እኛ ቃል ነው እንጂ የሚቀየረው ያንቺ አይቀየርምና ልጅ በእንደዚህ አይነት ስነ ምግባር እንደሚማርልኝ እንደሚያርግልኝ ይሄን ትምርት ቤት አስገብልኝ ይሄን ትምርት ቤት እንደሚገባ እርጂኝ አማላጅነትሽ ይቅረብኝ አልኳት ብዬ በህጣ ነው የሚገቡት በጣ በህጣው ያው እንግዲህ አቡነ ጎርጎሪዮስ በዋናነት መንፈሳዊ አገልግሎትም ስለሚሰጥ ትምርታቸውም አለማዊንም መንፈሳዊንም ያማከለ ስለሆነ በስራት ስለሚማሩ ወይም በስራት ስለሚያድጉ ለእናታባት ታዛዥ የሚሆኑ በዲሲፕሊን የተሞሉ ሆነው ሃይማኖታቸውንም በዛው አውቀው የሚያድጉበት ትምርት ቤት ስለሆነ ነው ጉጉቱ ያደረብሽ አዎ እና ይሄን ቦታም ለጣ ስለማይገባ ከሰማዕቱ ቅዱስ ጊዮርጊስ ከልጅሽ ጋር አርተሽኝ ይሄን ቦታ እንደሚማር ርጅኝ አልኳት የቅዱስ ጊዮርጊስ ቀን ነበር ጣይም ይጣለው መቼ ሰኔ 23 ነበር ከዛ በፊት ያለውን የሚሟላውን ነገር አሟላን ለመግባት ከዛን አሟልተን እጣ ተጣለ ሰማዕቱ ቅዱስ ጊዮርጊስ እመቤቴው ልጆችን ይሄን ክርስቲያን እቤት ይየው ነበር ይርኩትና ለምን አንተ እመቤቴን እንደምትረዳክ ለምን ራሱ ልጅሽን ህፃ ነው እመቤቴ መስላደው ነው በትልቁ አለ ቤቴና አንተ ቆመ ለእመቤቴ ንገራት እኔ ደግሞ ሄጂ እጣነሳልሃለሁ አልኩት ከዛን ሄጂ እኔ እጣውን አነሳኝ በጣውን ሳነሳ የቅዱስ ጊዮርጊስ ቀን ነውና ደረሰው ያንተ ወጣ ባንደኝነት ገባልኝ እና አሁን ፍጻሜን እግዚአብሔር ያሳመረልኝ በጣም ደስ ይላል ስለዚህ አሁን ልጅሽ ክርስቲያን አቡነ ጎርጎሪዮስ ትምርት ቤት ኬጂ ትምርቱን ጀምሯል ማለት ጀምሯል አዎ ከእግዚአብሔር ጋር ታላቅ በእውነት እምነትሽ ታማኝ ታላሽደት ከግሽ የመጣውን እናቴ ድድሽን አንድሽ ቆንኩን እንደጃነድሽ እናቴ ድድሽ አሽማ እናሸለን ተሸማ ይመጣ በገለበ ሽሬ ድድሸበ ለምነትሽ ተርሽ ሸውኔዶን ቆንኩን ደድሽ እናለድነሽናዋር እንደነጋሽማሽዋ ከዛ በኋላ ይሄ ነገር በሰማዕቱ በቅዱስ ጊዮርጊስ ለት ሲሳካልሽ በሰማዕቱ በቅዱስ ጊዮርጊስ ጸበል ውስጥ ልጅሽ ወንድ ልጅሽ አገልጋይ እንደሚሆን መቤታችን ከነገረችሽ ነገር ጋር ስታመዛዝኝው ከነበረብሽ እያለሽ እንግዲህ የበይ ተመልካች ሆነሽ መብላት የማትችይበት ያክፉ በሽታሽ በሰማዕቱ በቅዱስ ጊዮርጊስ ጸበል ተወግዶልሽ በእንደዛ አይነት ሁኔታ መኖር ስትጀምሪ ለእምነትሽና ለድንግል ማርያም በቃ ላየሻቸው አጠቃላይና ለምነትሽ ለቅዱስ ጊዮርጊስ ለአቡነ ተክለ ሃይማኖት ለቅዱስ ስላሴ ለመድኃኔዓለም እንደ አጠቃላይ እነዚህ ሁሉ በእምነት የሚካተቱ ስለሆኑ በኦርቶዶክስ እምነትሽ ያለሽ ልዩ ቦታ እንዴት ይሆነ አሁን ኦርቶዶክስ እምነቴ በምንም የምትወዳደር አይደለች በምንም ማለት ነው በጣም እኔ ማመስገን የምፈልገው በዚህ አጋጣሚ ወላጅ እናትና አባቴ ነው ይሄንን እምነት ይዞ ያስተላለፈልኝ ነው ትልቁ እና በጣም በቃ እምነቴን ደም በሌላ እምነት በፈጣ ለዚህ እምነት ተከታይ ያረጉሽን አዎ ያደረጉኝ ወላጅ አባቴን ነፍሱን ይማረው ወላጅ እናቴንና ወላጅ አባቴን
بقى اغزابير اباتين يعرفونم نفسي مارلي اناتينم دمو لكبور دمو لقدس سغا يبقالي ارمي يستلي ايهنن امنت انتن يالوني الناسو ناتشو ايهنن بالاغين باعذاب امنت بيونما ياو بزاو نو مهيد انا ايه تامر نو تامر نو كرسنا اورثودوكس امنتين بمن بمن ميمتغني ادلش بتام بقى دس يمتل بقى سماوي نات مدراوي مساتون ماشي انجدي ከዛ በኋላ እንግዲህ ሰጋው ደሙ እንደምትቀበይ መቤታችን ፈቅዳልሽ ነበር ማን አደረግሽ ሰጋው ደሙ ተቀበልሽ ሰጋው ደሙ ባለቤትሽስ ወደዛ ሄደ ባለቤቴ አልሄደም ለኔር ተዘጋይተን እናንተ ልትይሉ ነበርና ሄዳችሁ ከመንገዴ ተመለሳችሁት ማለት ሐምሌ 8 ሐምሌ 8 እና እኛ ሐምሌ 8 እናንተ ሄዳችሁ ከተመለሳችሁ በኋላ እኛ ሐምሌ 18 ለኔር ነበር ከባለቤቴ ጋርና 16 ዋን ፍልሰታ እዛ ለማሳለፍ ማለት ነው እዛ ለኔት ከተዘጋጀን በኋላ ያለው ነገር አዘጋጅተን በመሃል ይሄ ወረርሽኝ አተት በሽታ በጸበሉ ላይ ተከሰተ ተከሰተ ይሄንን ሰማውኝ ከእናንተ እንትንና እናንተን እየደወልኩኝ ለምጠይቅ ነበር እንዴት ሆናችሁ ሄዳችሁ እንዴት ሆናችሁ ይያልኩኝ ይሄ ክስተት ሲከሰት በዚህ አጋጣሚ ባለቤቴም አልሄደም በሽታውም እስከሚረጋጋ አሁን ያገሩት ያለችውን ጸጥታ ስለሚያሰጋ አልሄደም ግን ለኔር ተዘጋጅተን ነው ይሄ በሽታው መጣ ሲባል ይቀራነው ባለቤትሽ አሁን እዛ እንግዲህ ከመሄድሽም በፊት አስፈቀደሽው ተማክራችሁ ነው ሄርሽው እንደው ሄደሽ ይሄን ሁሉ ነገር ተደርጎልሽ ስትመጭና ስትነግሪው ምን አይነት ስሜት ተሰማው በጣም ደስ ነው ያለው በእሱ እግዚአብሔር የሰጠኝ በረከት ነው እርሜ ጤና ይስጠው እና በጣም በእምነትም ጠንካራ ነው ደስ ነው ያለው በጣም እናያውልን እንትኑን ፕሮግራሙን እናያውልን እና እሱም ጉጉት አደረበት በቃ ይሄን ቅዱስ ስፍራ ይሄን ቦታ መርገጥ ፈልጋለሁ አለ እና እኔም በመነግረው ከመያው ሁኔታ በጣም ደስተኛ ሆነ ትልቅ ከገና እዛ ሆኜ ነው ቤታችን በብዙ ነገር የተባረከውና በብዙ ነገር እና እሱን ጓክቶ ነበር በመሃል ይሄ በሽታው ስለመጣ ቀረ እሺ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በመላው ዓለም ሆናችሁ ይሄን ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ እህት ወንድሞቻችን ውድ ኢትዮጵያውያንና ኤርትራውያን የኦርቶዶክስ እምነት ተከታይ ሆናችሁ ሁሉ እንግዲህ የነበረን ቆይታ ከህታችን ጋር ይሄን ይመስል ነበር እንግዲህ ቤተክርስቲያን ለታምራት አዲስ አይደለችም በተለያየ ቦታ ሄዳችሁ የተደረገላችሁ ሰዎች ትኖራላችሁ ወይም ደግሞ በርሜል ቅዱስ ጊዮርጊስ ሄዳችሁ ተጠምቃችሁ በቦታው ድህነት ፈውስ በረከት አገኝታችሁ መመስከር የምትፈልጉ ሰማዕቱ ቅዱስ ጊዮርጊስ ያደረገላችሁን ነገር ማስተላለፍ የምትፈልጉት መልእክት ያላችሁ ሰዎች ሁሉ ወደ ኤልሻዳይ ኦርቶዶክሳዊ ሚዲያ ስቱዲዮ እየመጣችሁ ላውላይ ዩቲዩብ ቻናላችን ላይ በሚቀመጠው ስልክ እየደወላችሁ ፕሮግራም ማስያዝ ትችላላችሁ ከዛ ባሻገር ደግሞ በመላው ዓለም ባሉ በኢትዮጵያ ውስጥ ባሉ ገዳማትና አድባራት በሁሉም ቦታ በሚገኙ ጸበሎች በቅዱሳኑስም በነ ቅዱስ ገብርኤል በቅዱስ ሚካኤል በቅዱስ ራጉኤል በቅዱስ ሩፋኤል በቅዱስ ፋኑኤል በአቡነ ገብረ መንፈስ ቅዱስ በአቡነ ተክለ ሃይማኖት በመቤታችን በድንግል ማርያም በኪዳነ ምህረት ስም በተለያየ ቦታ በያጥቢያ ቤተክርስቲያኑ ተሰይመው ፈውስና አገልግሎት የሚሰጡ ብዙ ጸበላቶች አሉ። አገራችን ቅድስቲቷ ምድር ኢትዮጵያ ላይ ማለት ነው። ስለዚህ በእነዚህ ጸበላቶች ፈውስ ወይም ድህነት ያገኛችሁ ሰዎች ለሌላ ሰው ማስተማሪያ ስለሚሆን መታችሁ መመስከርና የተደረገላችሁን ነገር ለሌሎች ሰዎች ማስተላለፍ ትችላላችሁ ማለት ነው። እህታችን ስለነበረን ቆይታ ከልብ እናመሰግናለን። እንግዲህ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ። ይሄንን ኤልሻዳይ ኦርቶዶክሳዊ ሚዲያ በመላው ዓለም ሆኖ ለሚከታተሉ እህት ወንድሞቻችን ማስተላለፍ የምትፈልጊው ወይም ስለ በርሜል ቅዱስ ጊዮርጊስ ስለተደረገልሽ ነገር እንደ አጠቃላይ ማመስገን የምትፈልጊው ሰው ካለ ጨምረሽ የመጨረሻውን እድል ልስጥሽና ፕሮግራማችንን አጠቃልላለን። ሻመሰግን በቅድሚያ ማመሰግነው የሰራዊት ጌታ ልዑል እግዚአብሔርን ነው መድኃኔዓለምን ነው ከዛን እመቤታችን ቅድስት ድንግል ማርያም ክብሯ ከፍ ይበልልኝ ለዚህ ክብር ያበቃችኝ እሷ ናት አሁንም የሰው ልጅ መጀመሪያው ሳይሆን ፍጻሜው ሲያምር ነውና ጥሩ ፍጻሜውንም ታሳምርልኝ ነው ብለው እና ሌላ ደግሞ ማመሰግነው ለዚህ አሁንም ለዚህ ክብር ነው ለዚህ ሰዓት አድርሳኝ ለዚህ ክብር ያደረገችኝ ሰማዕቷ ቅድስት አርሴማ ይርጋለም ያለችው ብዙ ታሪክ አለኝ
يرجالهم يلتشو سماه قدس سار سيما الصوت كبر اللي الصان كبر مسكانة لسمات أرارا لدجوا لكبر عيون اللي الصان كرمي ما مسكان مفعل قالوا مش ما استل على فما تفلقي مالك نان ثمن يجوزوا ما بر إلشارة يجوزوا ما برنم بتأم رميت أنا استأجوا أيك أجراتشوا في الصامية شون يا سامر نان ثمن أما سجن قالوا نان ثمن سلا يوم نتامرون سلا لك قاچو سلا ينم نو إنيام هيدن يسقاشين إنيام ساشين إنيام ينونا أيك أجراتشوا في الصامية شون يا سامر رميت أنا استأجوا قالوا هشي يتودد راتشوا أرماش تمل كاچو تشاتين إيه مالك تلهو لوم سونديرس إلشارة أرتوكساي ميديان شير لايك በማድረግ መንፈሳዊ ግዴታችሁን እንድትወጡ መልእክታችንን አስተላልፋለን። እንግዲህ ያው የበርሚል ቅዱስ ጊዮርጊስ አገልግሎት ሁላችሁም በእያላችሁበት ንስሐ በመግባት ራሳችሁን በማዘጋጀት እንድትቆዩን እንድትጠብቁን ማሳሰብ እንፈልጋለን። እንደ እግዚአብሔር መልካም ፍቃድ ባንዳንድ በጸጥታ ችግሮች ነው አሁን ጉዞ መሄድ የማይቻለው። እዛ ካሉ ከመንግስት አካላት ጋር ከቤተ ክርስቲያኒቷ መዋቅርና አገልጋዮች ጋር በመነጋገር ከአገልግሎት እንደሚጀምር እየተነጋገርን ነው። በቅርብ ጉዞ ሲለሚጀምር እናንተም ይሄንን ቦታ ሄዳችሁ የበረከቱ ተካፋይ ለመሆን እስከዛው በእያላችሁበት ለሰማዕቱ ለቅዱስ ጊዮርጊስ ለደጃ አብቃን እያላችሁ ማድረግ የምትፈልጉትን ነገርና መሳል የምትፈልጉትን የልባችሁ መሻት እንዲፈጸምላችሁ ስለታችሁን በእያላችሁበት እየተሳላችሁ ህንጻ ቤተ ክርስቲያኑ እየተሰራ ስለሆነ የምትችሉትንም ደግሞ ድጋፍ በማድረግ ክርስቲያናዊ ግዴታችሁን እንድትወጡ መልእክታችንን ማስተላለፍ እንፈልጋለን። ስለነበረን ቆይታ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ መጥለቂያው ድረስ የተመሰገነ ይሁንልን። እህታችን ስለነበረን ቆይታ ጥሪያችንን አክብረሽ በመገኘትሽና ይሄንን በጎ የሆነ ሐሳብ ለአድማጭ ተመልካቾች እንድንወያይ ምክንያት ሆነሽ ሰማዕቱ ቅዱስ ጊዮርጊስ ያደረገልሽን ሁሉንም ነገር ማብራሪያ ስለሰጠሽን ከልብ እናመሰግናለን። እሺ እናመሰግናለን።